በመጨረሻው ቀን ማመን በመጨረሻው ቀን ማመን ከእምነት ምሰሶዎች አንዱ ነው የላቀውና ከጉድለት የጠራው አላህ በመጨረሻው ቀን ማመንን በእርሱ ከማመን ጋር በተከበረው ኪታቡ በ19 ቦታዎች ላይ አጣምሮና አቆራኝቶ ጠቅሶታል ይህ ቀን መከሰቱ የማይቀር ከእርሱ መሸሽም ሆነ ማምለጥ የማይቻል መሆኑን አስረግጦ አሳስቦናል አላህ እንዲህ ይላል አላህ ከእርሱ በስተቀር አምላክ የለም ወደ ትንሣኤ ቀን በእርሱ ጥርጥር የሌለበት ሲሆን በእርግጥ ይሰበስባችኋል በንግግርም ከአላህ ይበልጥ እውነተኛ ማን ነው በመጨረሻው ቀን የማመን ትርጉሙ አላህ በመጽሐፉና በመልእክተኛው ስለ ላሁ ወሰለም ከሞት በኋላ ስለሚሆነው ነገር በተነገረው ነገር ሁሉ መከሰት በተነገረው ነገር ሁሉ መከሰት ላይ ጽኑ እምነትና በእምነቱ መሰረትም ያመነበትን ወደ ተግባር መቀየር ነው በመጨረሻው ቀን ከማመን ውስጥ በሰዓቲቱ ምልክቶች ማመን በሞትና ከሞት በኋላ ለሚከሰቱት የቀብር ጥያቄዎች እና ጸጋዎች እንዲሁም በቂያማቅን ለሚከሰቱት ዝርዝር ጉዳዮች ለምሳሌ በቀንዱ መነፋት በመቀስቀስ ወደ መሰበሰያ ቦታው በመነዳት እና በዚያን ጊዜ ለፍጡራኖች በሚፈጠረው እውነታና ሁኔታ ሁሉ በዝርዝር በቁርአንና ሐዲት በተዘረዘረልን ነገራቶች ሁሉ ማመን ይገኝበታል ፍጡራኖች ከጌታቸው ጋር እንደሚገናኙ ከጌታቸው ዘንድ እንደሚቀርቡና እንደሚመረመሩ ተበዳዮች ከበዳዮቻቸው አጸፋን እንዲወስዱ እንደሚመቻችላቸው ሁሉም ሰው የሰራውን ስራ ዝርዝር በመጽሐፉ ታትሞ እንደሚመጣለት እና መጽሐፉንም በቀኝ እጁ የሚቀበል ዕድለኛ እንዳለ በግራጁ የሚሰጠውም እድለቢስ ጠማማ እንዳለ ማመን በሚዛን በሲራጥ በነቢያችን ስለ ላሁ ለ ወሰለም ሐውድ በምልጃ በጀነት እና በሳት ማመን ይገኝበታል ይህ እምነት በባሪያው ልቦና ላይ ከጸና ትልልቅ ፍሬዎችን ያፈራል ከነዚህም ፍሬዎች መካከል አንደኛ መልካም ነገር ለመስራት ፍላጎትና ጉጉት ያድርበታል ይህንም የዚያን ቀን መልካም ምንዳ ፈልጎበት ይሰራል። ሁለተኛ ወንጀልን ከመስራት ይቆጠባል የዚያን ቀን ቅጣት በመፍራትም ወንጀልን ይጠላል ሶስተኛ አማኝ በዱንያ የሚያስፈልገውን ጸጋ አማኝ በዱንያ የሚያልፈው ሁሉ ጸጋ በአኼራ ከሚፈልገውና ከሚጠብቀው አንጻር ምንም ማለት እንዳልሆነ ስለሚረዳ ይጽናናል አራተኛ በመጨረሻው ቀን ማመን ለአማኝ ነፍስና ህሊና ሰላምንና መረጋጋትን ያጎናጽፋል መጨነቅን መበሳጨትን ተስፋ መቁረጥን ያስወግድለታል አምስተኛ በመጨረሻው ቀን ማመን የስን ምግባር ሴቶችን የሚጠብቅና የሚገነባ ሲሆን ልጓም የሌለው ወደ ዓለማዊ ጥቅሞች ተወርወሮ የመውደቅና የመርመጥመጥ አደጋዎችንም ይታደጋል አማኝ ይህ ቀን መምጣቱ የማይቀር እና የማያጠራጥር ጉዳይ መሆኑን ካወቀ ለዚያኛው ለዘላለማዊ አገሩ ለዚያኛው ለዘላለማዊ አገሩ የሚያስፈልገውን ሁሉ ዝግጅት ማጠናቀቅ አለበት ቀበቶውን ጠበቅ እጅየውንም ሰቅሰቅ አድርጎ በተጠንቀቅ መጠበቅ አለበት አላህ እንዲህ ይላል እናንተ ያመናችሁ ሆይ አላህ አንፍሩ ማንኛቱም ነፍስ ለነገ ያስቀደመችውን ትመልከት አላህ አንፍሩ አላህ በምትሰሩት ሁሉ ውስጥ አዋቂ ነው